ሰላም፣ በዛሬ ቪዲዮ ደግሞ የምናየው እንዴት ዩቲዩብ ቻናላችንን ለሞኔታይዜሽን ብቁ የሆነ ሀገርን መምረጥ እንችላለን የሚለውን የምናይ ይሆናል ማለት ነው። ባለፈው ቪዲዮ ቬሪፋይ አድርገናል ዩቲዩብ ቻናላችንን። አሁን ደግሞ የምናየው እንዴት ሀገር እንደምንቀይር የምናይ ይሆናል ማለት ነው። እንደምትመለከቱት በፊት ካቆምንበት ዩቲዩብ ስቱዲዮ ላይ ነው ያለነው። ወደ ሴቲንግስ ወደሚለው በተን እንሄዳለን። ከዛ በፊት ወደዚህ ጋር በመምጣት ስክሮል በተኑን ወደ ታች በማድረግ ሞኔታይዜሽን የሚል አለ፣ የዶላር ምልክት። ይሄ ሞኔታይዜሽን የሚለው ከገንዘብ ጋር የተገናኘ ነገር ስለሆነ እሱን በተን ክሊክ እናደርጋለን። ክሊክ ካደረግን በኋላ እንደምትመለከቱት ሞኔታይዜሽን ኖት አቬለብል ኢን ዩር ሎኬሽን ይላል። ስለዚህ አሁን ያለንበት ሀገር ኢትዮጵያ የዩቲዩብ ፓርትነር ፕሮግራም አልተካተተችም። ይሄ ማለት አሁን የምንጠቀመውን ሎኬሽን ኢትዮጵያ ካደረግን ዩቲዩብ ቻናላችን ገንዘብ መስራት አይችልም። ቪዲዮዎችን አፕሎድ ልናደርግ እንችላለን፣ እይታ ልናገኝ እንችላለን፣ ነገር ግን ዩቲዩብ ቻናላችን ገንዘብ ሊሰራ አይችልም። እዚህ ጋር እንደምትመለከቱት ዘ ዩቲዩብ ፓርትነር ፕሮግራም ኢዝ ኖት አቬለብል ኢን ዩር ከረንት ሎኬሽን ኢትዮጵያ። አሁን ባላችሁበት ሀገር ኮምፒውተራችሁ የት እንዳለ ስለሚያውቅ ሎኬሽኑን አይቶት ኢትዮጵያ እንዳላችሁ አውቋል ማለት ነው። ስለዚህ አሁን ሀገር እንቀይራለን። እዚህ ጋር አፕዴት ሎኬሽን የሚለውን ክሊክ ማድረግ ትችላላችሁ፣ ወይም ደግሞ ወደ ሴቲንግስ በተን በመሄድ እዚህ ጋር ሎኬሽናችንን ቻናል ላይ በመሄድ እንቀይራለን ማለት ነው። ስለዚህ እዚህ ጋር ከተዘረዘሩት ሀገራቶች መካከል አንዱን እንመርጣለን ማለት ነው፣ የዩቲዩብ ፓርትነር ስለሆነ። ስለዚህ እኛ ዩናይትድ ስቴትስ ወይም ደግሞ ጎረቤታችንን ኬንያን መምረጥ እንችላለን። እኔ ለጊዜው ዩናይትድ ስቴትስ አደረግኩት ማለት ነው። ከዛ ሴቭ የሚለውን በተን ክሊክ አደርጋለሁ። እንደምትመለከቱት የ1000 ሰብስክራይበር እና የ4000 ዋች አወር ቦታ ክፍት ሆኖልናል ማለት ነው። አሁን ቻናላችን ሙሉ ለሙሉ በስርዓት ተከፍቷል ማለት ነው። ይሄን ይመስላል። ቀጥታ አሁንም እንደምታደርጉት ይህንን መስፈርት ስናሟላ ዩቲዩብ ኢሜይል እንዲልክልን ከፈለግን ኖቲፋይ እንዲያሳውቀን እዚህ ጋር ያለውን በተን ክሊክ እናደርጋለን ማለት ነው። ሌላኛው ቱ ስቴፕ ቬሪፊኬሽን፣ ይሄኛው ቱ ስቴፕ ቬሪፊኬሽን ግዴታ ነው። እሱንም ታሟላላችሁ ማለት ነው። እሺ፣ አሁን ተርንድ ኦን የሚለውን ክሊክ እናደርጋለን። ሁለተኛ ቬሪፊኬሽን ስለሚያስፈልገን ማለት ነው። ይሄኛውን ራይት ካላደረገ ዩቲዩብ አይቀበለንም ማለት ነው። ስለዚህ አሁን ተርንድ ኦን ናው የሚለውን ክሊክ በማድረግ ሰከንድ ቬሪፊኬሽን እንሞላለታለን ማለት ነው። እዚህ ጋር የፓስወርዳችንን እናስገባለን። እሺ ኔክስት እለዋለሁ። እዚህ ጋር ቱ ስቴፕ ቬሪፊኬሽን ስልካችንን እንድናስገባ ይጠይቀናል። ሀገርን እንመርጣለን፣ ኢትዮጵያ። እዛ ስልክ ቁጥራችንን እናስገባለን። መጀመሪያም ስላወቀው ስልክ ቁጥሬን አውጥቶታል። አሁን የሚላክልኝ ኮድ አለ፣ እሱም ቴክስት ሜሴጅ የሚለውን በቴክስት እንዲገባልኝ ያረኩት። ከዛ ኔክስት እለዋለሁ። እስካሁን 3 ጊዜ ሜሴጅ ተልኳል። አሁን 6 ዲጂት ኮድ ድጋሚ ይላክልኛል ማለት ነው። አሁን ደርሶልኛል 815902 815902። ከዛ ኔክስት እለዋለሁ። ከዛ አሁን ተርንድ ኦን ቱ ስቴፕ ቬሪፊኬሽን አበራለሁ ማለት ነው። እንደምትመለከቱት ወዲያው ወደ ዩቲዩብ ስቱዲዮ ተመልሶልኛል። እንደምትመለከቱት ሁለቱ ራይት ሆኗል ማለት ነው። እዚህ ጋር የምትመለከቱት ሁለቱን ነው። አሁን ዩቲዩብ ክፍያ እንዲጀምርላችሁ ማሟላት ግዴታ አለባችሁ። 1000 ሰብስክራይበር እና 4000 የእይታ ሰዓት በአንድ አመት ውስጥ ማለት ነው። ስለዚህ ይሄን እንደሞላችሁ ዩቲዩብ ክፍያ ይጀምራል ማለት ነው። አሁን ቻናላችሁ በተሳካ ሁኔታ ተከፍቷል ማለት ነው። ወደ ቀጣዩ ስቴፕ እናልፋለን።